የፊፋ የሀገራት የደረጃ ሰንጠረዥ ይፋ ተደርጓል። እሱን ከማንሳት እንጀምር። ጥሩ ሌሎች ጉዳዮች ተሻሽለናል። የባለፈው ደረጃ ላይ ነው፣ ብዙ ለውጥ የለውም። እዛው አካባቢ ነው የተቀመጥነው። ያው አብዛኛው ሀገራት የጨዋታዎች የብሔራዊ ቡድን ጨዋታዎች ስላልነበሩ በነበሩበት ነው አብዛኞቹ ያሉት። ብዙ ጊዜ መለኪያ ይሆናል አይደል? ያው የወዳጅነት ጨዋታዎች ወይም የማጣሪያ ጨዋታዎች ካሉ በእነዚህ ተለክተ ነው ደረጃ የሚሻሻለው። ለማንኛውም የኢትዮጵያ ብሔራዊ ቡድን 138ኛ ከዓለም ሆኗል። ግብጽን ከማሸነፉ በፊት ወደ 142ኛ እንደነበር እናስታውሳለን። ያ ውጤት ነው በደንብ ብሔራዊ ቡድኑን ያሻሻለው። 138ኛ ሆነናል። ከአፍሪካ ደግሞ 41ኛ ሆኗል ለኢትዮጵያ ብሔራዊ ቡድን። በዓለም ግን አሁንም ብራዚል እየመራች ነው። ብራዚል አንደኛ፣ ቤልጅየም ሁለተኛ፣ አርጀንቲና ሶስተኛ፣ ፈረንሳይ አራተኛ፣ እንግሊዝ አምስተኛ፣ ስፔን ስድስት፣ ጣሊያን ሰባት፣ ኔዘርላንድ ስምንት፣ ፖርቹጋል ዘጠኝ፣ ዴንማርክ እስከ አስር ያለውን ደረጃ ይዘዋል። ከአፍሪካ ሴኔጋል እየመራች ነው። ከአፍሪካ አንደኛ ናት። ከዓለም 18ኛ ሞሮኮ፣ ከአፍሪካ ሁለተኛ፣ ከዓለም 23 ቱኒዚያ፣ ሶስተኛ ከአፍሪካ፣ ከዓለም 30 ናይጄሪያ፣ ከአፍሪካ አራተኛ፣ ከዓለም 31ኛ ካሜሮን፣ ከአፍሪካ አምስተኛ፣ ከዓለም 38ኛ ግብጽ፣ ከአፍሪካ ስድስተኛ፣ ከዓለም 40ኛ። አሁንም እሷ አላሻሻለችም። በኢትዮጵያ ከተሸነፉ በኋላ ደረጃቸው እንደተንሸራተተ ይታወሳል። ከአፍሪካ ስድስት ተቀምጧል። አልጄሪያ ሰባተኛ ናት። ማሊ ስምንት፣ ኮትዲቫር ዘጠኝ፣ ቡርኪና ፋሶ አስረኛ ላይ ይገኛሉ። ሳን ማሪኖ የተባለችው ሀገር በዓለም የመጨረሻውን ደረጃ የያዘች ሀገር ሆናለች። ያው በዚህ በአውሮፓ ዞን ማጣሪያ ሁሌ በነ እንግሊዝ 11 ለምናምን እንደምትሸነፍ ይታወሳለች ሀገርና መጨረሻ ደረጃ ላይ ተቀምጣለች። ከሰዓታት በኋላ የአውሮፓ ሻምፒየንስ ሊግ የምድብ ድልድል ይወጣል። 32 ቡድኖች ይካፈላሉ። 26 ቡድኖች በቀጥታ ሲያልፉ፣ 6 ቡድኖች በፕሌይኦፍ ወይንም በማጣሪያ እንደገቡ ይታወሳልና በቋት አንድ ያሉ ወይንም በዚህ በመጀመሪያው ቋት ያሉ ቡድኖች አንደኛ በቻምፒየንስ ሊግ ያሸነፈውና ዩሮፓ ሊግ ያሸነፉት ሪያል ማድሪድ እና ኢንትራክት ፍራንክፈርት በቀጥታ ተካተዋል። ከዛ ውጭ የየሊጋቸውን ያሸነፉት ለምሳሌ ማንቸስተር ሲቲ እንግሊዝን አሸንፏል። ኤሲ ሚላን የጣሊያንን ስኩዲቶ አሸንፏል። እና ባየር ሙኒክ፣ ፒኤስጂ፣ ፖርቶ፣ አያክስ ሊጎቻቸውን ያሸነፉ ክለቦች ናቸው የሚካተቱት። በሁለተኛው ቋት እንደዚሁ ሁለተኛ ሆኖ የሚያጠናቀቁት ወይንም በየሊጋቸው የደረጃ ሰንጠረዥ የተሻሉ ክለቦች የሚካተቱበት ቋት ነው። እና የአንድ ሀገር ቡድን እርስ በርሱ እንደማይገናኝ ይታወቃል በምድብ ድልድል እና የመጀመሪያው ቋት ያሉ ክለቦች በየቋቱ ይበተኑና ነው ዝርዝሩ ይፋ የሚደረገውና ለምሳሌ እንደ ቼልሲ ከሪያል ማድሪድ ጋር የመገናኘት እድል አለው በቋት አንድና ሁለት ስለሚገኙ ሊቨርፑልም ማለት ነው። ይፋ ይሆናል ከሰዓታት በኋላ በተርኪዬ በኢስታንቡል ይፋ ይደረጋል። የዘንድሮ የአውሮፓ ሻምፒየንስ ሊግ ፍጻሜም የሚደረግበት በአታቱርክ ኦሎምፒክ ስታዲየም ይሆናል ተብሏል። እና በነገ ሁለት በሚኖሩ መርሃ ግብሮች ነው ወይንም በዜና መጽሔት ልናነሳቸው እንችላለን የድልድሎቹን የሚወጡ ከሆነ። ወደ ሌላ ጉዳይ ስናምራ የእንግሊዝ ፕሪሚየር ሊግ ክለቦች በክረምት የዝውውር መስኮት ከፍተኛ ገንዘብ በማውጣት አሁንም ሌላ ሪከርድ አስመዝግበዋል ተብሏል። ዴሎይት የተባለው የፋይናንስ አጥኚ ኩባንያ ይፋ ባደረገው መረጃ የእንግሊዝ ፕሪሚየር ሊግ ክለቦች እስካሁን 1.5 ቢሊዮን ፓውንድ አውጥተዋል ተብሏል ለዝውውሩ። ይህ ከአሁኑ በ2017 ዝውውሩ ሊጠናቀቅ ቀናት ይቀሩታል፣ ግን በ2017 ክረምት 1.4 ቢሊዮን ፓውንድ ወጥቶ የተያዘውን ሪከርድ ከአሁኑ ቀኑ ሳይጠናቀቅ ሰብሮታል። እና በ2021 በዚህ ወቅት እስከ 895 ሚሊዮን ፓውንድ ነው ያወጡትና አጠቃላይ ዝውውሩ ሲፈጸም ደግሞ የክረምቱ 1.1 ቢሊዮን ፓውንድ ወጥቶ ነበርና የዳሎት ስፖርት ቢዝነስ ግሩፕ ረዳት ዳይሬክተር ዩኒት ክሪስ ውድ ያወጣት ከኮቪድ በኋላም የክለቦች እንዴት የፈረጠመ የገንዘብ አቅም ላይ እንዳሉ የሚያሳይ ነው የሚል አስተያየት ሰጥቷልና ግን አሁንም ፋይናንሻል ፌር ፕሌይ ህግን እየጣሱ ነው ክለቦች ተብሏል። እንደውም ከቀናት በፊት የአውሮፓ እግር ኳስ ማህበር ባርሴሎናን ጨምሮ በ9 የአውሮፓ ክለቦች ላይ የዚህ የፋይናንሻል ፌር ፕሌይ ህግ ጥሷል በሚል ምርመራ ከፍቶባቸው እንደነበር ይታወቃል። ወሳጅ ጁቬንቱስን የመሳሰሉ ክለቦች ከጣሊያንም አሉና ግን በክረምቱ ከፍተኛ የዝውውር ዋጋ የወጣባቸው ተጫዋቾችን ለምሳሌ ስናይ እንደ ዳርዊን ኑኔዝ ከቤኔፊካ ወደ ሊቨርፑል ሲመጣ 85 ሚሊዮን ፓውንድ የዝውውር ሂሳብ ወጥቶበታል። ሪቻርልሰን ከኤቨርተን ቶተናምን ሲቀላቀል 60 ሚሊዮን ፓውንድ፣ እንደ ሃላንድ ከዶርትሙንድ ሲቲ ሲመጣ እስከ 51 ሚሊዮን ፓውንድ አውጥቷልና የስተርሊንግ እንደዚሁ 50 ሚሊዮን ፓውንድ፣ ኮክሪያ ራሱ ከብራይተን ቼልሲን ሲቀላቀል 60 ሚሊዮን ፓውንድ የወጣበት ተጫዋች ነው። ከዛ ውጭ 14 የሚጠጉ ተጫዋቾች ከ30
ሚሊዮን ፓውንድ በላይ ዋጋ አውጥተው ነው የተዛወሩ ተብሏል በፕሪሚየር ሊጉ እስካሁንና ይሄ 2021 ላይ 8 ተጫዋቾች ብቻ ናቸው ከ30 ሚሊዮን ፓውንድ በላይ ወጥቶባቸው የተዛወሩትና በጣም ከፍተኛ ዋጋ ፕሪሚየር ሊጉ አሁንም አውጥቷል እየተባለ ይገኛል። ዛሬ የተደረጉ የዝውውር ጉዳዮችን ስንመለከት ሳሙኤል ኡምቲቲ ከባርሴሎና ወደ ጣሊያኑ ክለብ ሊሼ በውሰት ውል አምርቷል። 2016 ያው ከሊዮን ከመጣ በኋላ በካምፕኑ ጥሩ የውድድር አመታት አሳልፏል። ሁለት ላሊጋ አሳክቷል። በተለይ ደግሞ 2018 የዓለም ዋንጫ ላይ በጣም ምርጥ ብቃቱ ላይ ነበር። ዓለም ዋንጫ ነው ከፈረንሳይ ብሔራዊ ቡድን ጋር የወሰደ ተጫዋች ነው። ግን ከዛ በኋላ የገጠመው ጉዳት አቋሙን በጣም አውርዶታል። በዣቪ ስር የመሰለፍ እድል አጥቷል። ከጉዳት ራሱ ተመልሶና ከጉዳት ነጻ ሆኖም እድል ያጣ ተጫዋች ነውና ዣቪ ደግሞ በዚህ ሲዝን አልፈልገውም ከማልፈልጋቸው ተጫዋቾች መካከል ነው ብሎ ስሙን አስገብቶ ነበርና ባርሴሎና ካለው የፋይናንስ ቀውስ አንጻር ደግሞ መሸጥ ይፈልጋል። ስለዚህ ተጫዋቹ በውሰት ወደ ሊሼ አምርቷል። ሊሼ ያው ዘንድሮ ወደ ጣሊያን ሴሪ ኤ ያደገ ቡድን ነው። ሁለት የመክፈቻ ጨዋታዎችን በሳሶሎና በኢንተር ሚላን እንደተሸነፈ ይታወሳልና ወደዚህ ክለብ ነው ያመረው። አሁንም ቢሆን ባርሴሎና አጠቃላይ ደሞዝን ይከፍላል። ጥቂት ነው ሊሼ የሚያዋጣው። ነገር ግን ተጫዋቹ ጥሩ አቋም በየጨዋታዎቹ የሚያሳይ ከሆነ ሊሼ ለባርሴሎና የሚከፍለው ተጨማሪ ክፍያ ሊኖር ይችላል ተብሏል። ስዊድናዊ ተጫዋች አሌክዛንደር አይዛክ በየዘር ሀረጉ ከኤርትራ የሚመዘዝ ተጫዋች ነው። ይህ ተጫዋች ለስዊድን ብሔራዊ ቡድን ይጫወታል እና ወደ ኒውካስል የሚያደርገው ዝውውር ተጠናቋል። በሰባ ሚሊዮን ዩሮ እና በፓውንድ እስከ 60 ሚሊዮን ፓውንድ የተጫዋቹ ዝውውር ፈሽቷል። ኒውካስል ከዚህ ቀደም የክለቡ ሪከርድ የነበረው ጆይሊንተንን ከሆፎኔም 2019 ላይ ሲያስፈርሙ ያወጡት 40 ሚሊዮን ፓውንድ ነበረ እና አሁን የካሉም ዊልሰን ጉዳት ደግሞ የዚህን ተጫዋች ዝውውር ቶሎ እንዲያጠናቅቁ አድርጓቸዋል ተብሏል። አሌክዛንደር አይዛክ ግን ከሪያል ሶሲዳድ እና ተጫዋቹ ደግሞ በጣም ጥሩ ሲዝን ነበር በሶሲዳድ ያሳለፈው። 2019 ወደ ቡድኑ ከዶርትሙንድ ከመጣ በኋላ ወደ 132 ጨዋታዎችን አድርጎ 44 የሚጠጉ ግቦችን አስቆጥሯል። ለስዊድን ብሔራዊ ቡድን እንደዚሁ እስከ 37 የሚጠጉ ጨዋታዎችን አድርጎ 9 ግቦችን አስቆጥሯል እና ኒውካስል አሁን በጣም ውድ ዋጋ እያወጣ ተጫዋቹን እያስፈረመ ነው። በሳውዲ ንጉሳውያን ቤተሰብ በሚመራ ኩባንያ እንደ ተያዘ ይታወሳል ኒውካስል እና በጣም ወደ ትልቅ ክለብነት እያደገ ነው። ለቡሩኖ ጉማሬሽ ራሱ እስከ 35 ሚሊዮን ፓውንድ አውጥተው ነው ተጫዋቹን ያመጡት። እንደ ኪሪያን ትሪፕ ያሉ ትልልቅ ተጫዋቾችም በቡድኑ ይገኛሉና በቀጣይ ወደፊት ያስፈራል። አዎ ወደፊት እንደ ማንቸስተር ሲቲ አይነት ሊሆን ይችላል። ያው ፉክክር አላቸው። አሁን በየኳታሮቹ ፔጅን ገዝቷል፣ የአቡዳቢዎቹ ደግሞ ሲቲን ገዝቷልና ይሄንን ስታይ ሳውዲዎቹ በዛ ቀጠና ያለውን ፉክክር በእግር ኳሱ እነሱ ለማፎካከር ኒውካስልን መያዛቸው ይታወሳልና ኒውካስል በቀጣይ ምንም ጥርጥር የለም የሆነ ዋንጫ በቅርብ አመታት እንደሚያመጣ ይጣበቃልና ካሉም ዊልሰን በመጎዳቱ ምክንያት የዚህን ተጫዋች ዝውውር ተጨርሷል። የዊስሊ ፎፋና በቼልሲ በጣም በጥብቅ የሚፈለገ የተከላካይ ስፍራ ተጫዋች ነው። ባለፈውም ተጫዋች አልነበረም እስከ ሳውዛምተን ጋር በነበረው ጨዋታ ከስኳድ ውጭ አድርጎት ነበር ብሬንዳን ሮጀርስ እና አሁንም ከ23 ዓመት በታች ቡድን ጋር ነው ልምምድ እያደረገ የሚገኘው። በቀጣይ ደግሞ ሌስተር ከቼልሲ ይገናኛሉ በፕሪሚየር ሊጉ እና በዚህ በቼልሲ ይፈለጋል። በዚህ የቼልሲ ጨዋታ ላይም አይኖርም ተብሏል። ተጫዋቹ አሁንም ግፊት እያደረገ ነው የሚገኘው ዊስሊ ፎፋና ቡድኑን ሊለቀው፣ ምክንያቱም ቻምፒየንስ ሊግ በሚጫወት ቡድን መካፈል እፈልጋለሁ የሚል አስተያየት መስጠቱ ይታወሳል እና ከ23 ዓመት በታች ቡድን ጋር ልምምድ እያደረገ ይገኛል። የዚህ ተጫዋች ዝውውር የመጠናቀቅ እድሉ ሰፊ ነው ተብሏል። የቼልሲ የተከላካይ ክፍል ባለፈው በሊድ 3 ለባዶ ሲሸነፉ ምን ያህል እንደተቸገረ ተመልክተናል እና የዚህ ተጫዋች ዝውውር ከተጠናቀቀ ለሁለቱም ጥሩ ዝውውር ይመስላል። ዩቬንቱስ የአርካድስ ሚሊክን ዝውውር አጠናቋል። ከኦሎምፒክ ደ ማርሴይ በውሰት ውል ተጫዋች ለአንድ የውድድር ዓመት ይሄዳል። 1 ሚሊዮን ፓውንድ ዩቬንቱስ ለዚህ ተጫዋች ይከፍላል። ግን 8 ሚሊዮን ዩሮ የመግዛት አማራጭ ውሉ ላይ ተካቷል። 28 ዓመት ሆኖታል። ፖላንዳዊ ተጫዋች በናፖሊ ጥሩ የውድድር ዘመናትን እንዳሳለፈ እናስታውሳለን። 2019-20 ላይ እንደዚሁ ከኔፕልሱ ክለብ ጋር ኮፓ ኢታሊያን ማንሳት የቻለ ተጫዋች ነው። ለዩቬንቱስ ጥሩ ዝውውር ይመስላል። ከዛ ውጭ አሮጊቷ ዩቬንቱስ የአርጀንቲናዊን አማካይ ሊያንድሮ ፓራዲስን ዝውውር ከፓርሰ ጀርመን ለማጠናቀቅ ተቃርቧል። ከተጫዋቹ ጋር ከሳምንታት በፊት ተስማምቷል። የዩቬንቱስና የፔዤ ስምምነት ብቻ ይቀራል ተብሏል። ከዛ ውጭ ግን ዩቬንቱስ የሜምፊስ ዴፓይን ዝውውር ለመጨረስ ጥረት ያደርግ ነበር። ነገር ግን የዚህ የአርካዲስ ሚሊክን ዝውውር ካጠናቀቀ በኋላ የሜምፊስ ዴፓይ ዝውውር ተቋርጧል ተብሏል። ሚኒስትር እንደዚሁ ለቤንጃሚን ፓቫን ከዚህ ከባየር ሙኒክ ለማስፈረም ጥያቄ አቅርቦ ውድቅ ተደርጎበታል ተብሏል። አንቶኒ ግን የአያክስ አምስተርዳሙ ተጫዋች አሁንም አያክስ ላይ ግፊት እያደረገ ነው ወደ ማንችስተር ዩናይትድ ለማምራት ከቀድሞ አሰልጣኙ ኤሪክ ቴን ሃግ
ከቴና ጋር ለመስራት በጣም ጥረት ያደረገ ነው። ባለፈው አያክስ በኤርዲቪሲው ከሮተርዳም ጋር በነበረው ጨዋታ ተጫዋቹ አልተሰለፈም ነበርና ተጫዋቹ በጣም ግፊት ያደረገ ይገኛል። ወደ ማንቸስተር ዩናይትድ ለማምራት ከልጅነት ጀምሮ መጫወት የምፈልገውና የማልመው ክለብ ነው በሚል አስተያየት እንደሰጠ ይታወሳል። ኦባሜያንግን ጨምሮ ሌሎች ተጫዋቾች በቅርብ ቀናት ከባርሴሎና ይለቃሉ ተብሎ ይጠበቃል። ምክንያቱም በፋይናንሻል ፕሌይ ጉዳይ እዳለበት ባርሴሎናና ተጫዋቾችን ለመልቀቅ ጥረት እያደረገ ነው። በእነዚህ ምክንያቶች ሌሎች ኦባሜያንግ አሁን ወደ ቼልሲ ለማምራት አሁንም ድርድሮች ቀጥሏል። እንደውም አንዳንድ መረጃዎች የክለቡን ተጫዋቾች ኦባሜያንግ ተሰናብቶ ወደ ስታንፎርድ ብሪጅ የሚደረገውን ዝውውር ለማጠናቀቅ ጥረት እያደረገ ነው የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። ቶማስ ቱሄልም ተጫዋቹ ወደ ስታንፎርድ ብሪጅ እንዲመጣላቸው ባለሀብቱ ቶድ ቦህሊ ላይ ጫና እያደረጉ ነው። ትክክለኛ የአጥቂ ስፍራ ተጫዋች ለማግኘት አሁንም ጥረት እያደረገ ነው። ሮሜሉ ሉካኩ፣ ቲሞ ቨርነርም በአንድ የዝውውር መስኮት ያጣ ክለብ ነው ቼልሲ እና ክፍተቱንም ተመልክተነዋል። ባለፈው ይህን ተጫዋች ለማጠናቀቅ ጥረት እያደረጉ ነው። ባርሴሎና ግን ሌሎች የሚለቁ ተጫዋቾች ይኖራሉ ተብሏል። እንደ ፕሬዝዌት ያሉ ተጫዋቾችም በዣቪ አይፈለጉም እና እነዚህን ይለቃሉ። ወደ ሌላ የሀገር ውስጥ መረጃ ስንመለስ ኢትዮጵያ ቡና ለኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ከክለቡ የተጠሩ ተጫዋቾች ነበሩ እና በዚህ በተጠሩ ተጫዋቾች ላይ የተመለከተ አስተያየት ለኢትዮጵያ እግር ኳስ ፌዴሬሽን ደብዳቤ ጽፏል። በኢትዮጵያ ቡና 6 የሚጠጉ ተጫዋቾች ለ23 ዓመት በታች ብሔራዊ ቡድን ጥሪ ተደርጎላቸው ነበር። ነገር ግን ክለቡ አሁን ላይ በሐዋሳ ለ2015 የኢትዮጵያ ፕሪሚየር ሊግ ውድድር ቅድመ ዝግጅት እያደረገ ሲሆን ተጫዋቾቹ በአሁን ሰዓት መልቀቅ ቡድኑ ላይ አሉታዊ ተጽዕኖ ያሳድራል በሚል አሁን መልቀቅ አልፈልግም፣ በፊፋ ህግ መሰረት ውድድሩ ሲቃረብ እለቃለሁ የሚል ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን አስገብቷል። እርግጥ አብዛኞቹ አዳዲስ ተጫዋቾች ናቸው፣ በደንብ ቡድኑን መላመድ አለባቸው የሚል ምክንያት ነው። የኢትዮጵያ ቡና ምክንያት ኃይለ ሚካኤል አደፍርስ፣ አብዱል ከሪም ወርቁ፣ ጫላ ተሽታ፣ መስፍን ታፈሰ፣ ማህመድ ኑር ናስር፣ ብሩክ በየነ ሁሉም ዘንድሮ ቡድኑን የተቀላቀሉ ተጫዋቾች ናቸው። ከ23 ዓመት በታች ብሔራዊ ቡድን ተጠርተው ሲቃረብ እለቃለሁ ብሏል። ቡድኑ ነሐሴ 23 ዝግጅቱን ይጀምራል። አጥናፉ አለሙንም የብሔራዊ ቡድኑ ዋና አሰልጣኝ ሆኖ እንደተሾመ የኢትዮጵያ እግር ኳስ ፌዴሬሽን ትላንት አመሻሹን ማስታወቁ ይታወሳል። እና መስከረም ወር ላይ ከዲሞክራቲክ ሪፐብሊክ ኮንጎ ጋር የመጀመሪያ ጨዋታውን ያከናውናል። ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን